أهدى أهلا يا شهر القرآن أهلا يا شهر الغفران أهلا يا شهر التوبة أهلا يا شهر الوحدة أهلا يا شهر القرآن أهلا يا شهر الغفران أهلا يا شهر التوبة أهلا እናንት ያመናችሁ ሆይ ጾም በእነዚያ ከናንተ በፊት በነበሩ ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ተደነባ ልትጠነቀቁ ይከጀላልና መልካም ዜና ከፈርሲጅራ ፋውንዴሽን ረመዳን ሀገረኛን በፍቅር ዳግም በእናንተው ለእናንተው የሚሰራው ፈርሲጅራ ፋውንዴሽን የረመዳን ኢፍጣር ፕሮግራም አዘጋጅቶ ይጠብቃችኋል። እለቱ ቅዳሜ ኤፕሪል 9 እና 16 ሲሆን የተዘጋጀው የኢፍጣር ፕሮግራም እንዳመልጣችሁ ከወዲሁን እናሳስባለን። ሁላችሁም ተጋብዛችኋል። ቦታው አነንዴል ሃይ ስኩል ሲሆን አድራሻውም 4700 ሜድፎርድ ድራይቭ አነንዴል ቨርጂኒያ 20003 ነው። የረመዳን ኢፍጣር ዝግጅት ቅዳሜ ኤፕሪል 9 እና 16 በፈርስት ጅራ ፋውንዴሽን። ሸበል ወህዳ የሸህር አልቁርአን አህለን የሸህር አልቁርአን አህለን የሸህር አተውባ አህለን የሸበል ወህዳ የሸህር አልቁርአን አህለን የሸህር